زاريم بيتا كريستيان لي جيف مسراتون كتلوال انجدي با زكوالا ابو قدام لي يقدام مقابينا واناس عافيش امرو يزكوالا ابو قدام عرات مرقوسات بداتاك اوش مقدلاتون مهابرك ادوسان زقوال زيقا سكرينشاتو چوناس كمتلاتشوالو انانتا پوز بوزي عرقاتشو ابووت ميقر منو اسكا ماشي الرسون دزي بزمتاتشن من كتلو مين اسنو كان يايا مي فلقو بيا قداماتو بيا بيتا كريستيانو بزو ساووش ندكت المرقف لنيا عدي زينا مونا چون كاوكم قويتوال انجدي يهونا جيزي النسال يهونا بيتا كريستيان ودبا انسامالن يهونا جيزي النسال يهونا بيتا كريستيان تكات الاجسيبال انسامالن مي فلقو ودرنم تقلعنا موناتو سنقراتشو كريستيان كزي اگر ما هتفاتنو اجنداتشو سلزي بزين اگر تاريخونا ندانك يمالك ارلن قدينو ميونو سلزي ننقاقا نوعي نجراج سلزي براسو قوانقو الكليك لننا ناقري قبال سلزي لمن مسالاتشو بيتا كريستيان تكاتلالج هاي باي يلم يمي استو يلم اباتو چي تاردالو يمي كالكي يلم مامانان اندقفي تاردالي موتان يمي كالكي هاي يمي يلم كزاس منقستبال لبتا اگر يتبالا ينقرنال منقستال لونت كالا وي اوكو ياس قدلنو ويه ميگر لو راسو منگستنو سلزي كاباتو چانچگار جلجي تيائزن ويه مفتيون ديسات انتا يكاو بگيزي سايرف دبن انزاقاج عمسم سي نسا منگستم سي كأير كلدم سي تايك زونم لامون سي فرلق وردامون سي فرلق بيترسانم يقاتلو يهين قدي مالت بزي بوكول اسلام سلاماوينو بميلو پروتستانت دمو اره گیتا فکر نو گیتا ودال بميلو اکالات بيفسام በማንም አይደለም ሌላ ውጭ አካል አልመጣ በዚሁ ልክ ነው በጣም ደግዩ ደግሞ ሙስሊሞች አሉ ቤተክርስቲያን ሲቃጠል የሚያተርፉ ቤተክርስቲያን ሲቃጠል የሚያስቆሙ ደግሞ ፕሮቴስታንቶች ደግሞ አሉ እና የብዙ ነገሮቻችን መወጣጫ ቤተክርስቲያን ሆናለች ለምንድን ነው መሰረቷ እውነት ስለሆነ እውነት ስለሆነ እውነት ደግሞ ማንም ሰው መቀበል ስለማይፈልግ ይቻለም ደግሞ ለሐሳይ መሲ ጥርጊያ መንገድ ኮድ ጎዳና ያቀናይ ስለላለች በተገኘቹ አጋጣሚ የማፍረስና የማበላሽ ስራ ነው የሚሰራው ይሄንን አውቆ ራስን ጠብቆ መኖር ነው መፍትሄው ይሄ ነው ማክራችን ጠቅላይ ቤተ ክህነትም ሆነ ቅዱስ ሲኖዶስም ሆነ የሚጠበቀው ግዴታ በራሳቸው ይወጣሉ ከኛ ማሳሰብ መስጠት መረጃዎችን ማቀበል ማለት ልናደርግ እንችላለን እንደ ልጅነታችን እናርግ እንችላለን የኛ ምህረት ነው በዛው ለክር ማስተካከል ነው ስለዚህ መፍትሄው እኛ በራሳችን በመንፈሳዊ ተስካል ተገራን ድረስ ራሳችን በመንፈሳዊ ተስካል መራን ድረስ ይሄ የሚባል ነገር ሊኖር አይችልም በቃ ፈጽሞ ነገም ቤተክርስቲያኑ ማውደም ማቀጣይ ይኖራል ስትራቴጂካል ስራ ያስፈልጋል ስልታዊ እቅድ ያስፈልጋል በምንችሎ መጣ መታበርና በጸሎት ማገዝ ያስፈልጋል ከወደቅንበት ያጥታን አረንቋ ራሳችን ማውጣት ነው በልሳ በቃ ከሾው መልእክት ነው በቃ አለቀ ፎቶ አንውደድ አሁን እኮ ለቅሶም እኮ መድረስኩ አሁን እኮ በቪዲዮ ሆኗል አላየኝም እንዴ እየተባለ ማለት ነው ሀዘኑም ደስታውም ነገራችን ከዚህ ነገር ይራቅ አይደለም እና ተኝተን ለጥብለን ሁድቀን ያሳለፍነው ቅዳሴው በዚህ ወቅት ምን አይነት ሰላም ነው የምንጠብቀው በቅዳሴ ጊዜ ስጋው ደሙ እኮ አማናዊ ነው ራሱ ስጋው አካሉ ክርስቶስ ቅዳሴ ላይ እየተቀደሰ እየተበቀሱ ላንተ እኮ ነው እንድትበላው እንድትጠጣው እየተበቀ አንተ ለጥብለ ተኝተን በዚህ ወቅት ደሙ ለምሳው ይሞታል ለምትላል ንቀው የለ እንዴ መቁረብ እንኳን የዛን ቀን ባትችል ምን አለ እንኳን ብታስቀድስ አካሉ ባለበት ካጠገው ብትቆም አካሉ ባለበት ካጠገቡትቆ ሲሆን ሲሆን ንሳገቱ ስጋው ደም መቀበል ያን እንኳን ማድረግ ቢያቀተን ባንችል ቢያንስ የራሱ እኮ ነው ስጋው ራሱ ነው ደሙ ራሱ ነው ምሳሌው አይደለም አማናው ራሱ ነው ስለዚህ በቅዳሴ ጊዜ አካሉ ክርስቶስ ነው ያለው ራሱ መለኮት የተዋሃደ ነፍስ የተለየ በዚህ ሰዓት ታዲያ አብዛኛው ሰው ለጥሎ ተኝቶ ቅዳሴ የማያስቀድስ የማይመጣ አካሉን ንቆ ከሱ ደግሞ የሚገኘውን ሰላም የሚናፍቅ ምን አይነት ሰነፍ ህዝብ ነው? እኔ መሰጣችሁ ሰላም ዓለም ደብሳችሁ ሰላም አይደለም ብሎ እየተናገራል?
የሰላሙ ባለቤት ቅዳሴ ላይ ቆሞ እየጠበቀ ባትቆርብ እንኳን ለዚህ ስጋው ደመቼ የምታበቃ የሚለ መማፀን ሲገባ ቅዳሴ ሳታስቀድስ ቀርተ ሀገር ሰላም እንዲሁ የምትናፍቅ ምን አይነት ሰነፍ ሰው ነ? ይሄ ራሱ ስላቅ አይደል? ስላቅ አይደል እንዴ? ስላቅ መጥቼ መች ተመጣልኝ እኮ ነው የሚለው። አይታችሁ መጥቼ መች መጣ? ምግብ ላብላህ እኮ አላለም። በርገር ልጋብዛህ አይደለም ያለው። እንጀራ ላብላህ አይደለም ያለው። ትልቅ ሆቴል ላስገባህ አይደለም ያለው። ያለው ስጋዬን ብላ ደሜን ጠጣ። ወደ ላይ ወጥተህ እኮ አይደለም መጥቼ ወደ ምድር በመላእክት እየፈራሁ አይደለም እኮ በካህኑ እጅ በፍጡ ላቀብልህ እያለ እሱን ንቀኸው፣ ምን አይነት ሰላም ነው ከእሱ የሚገኘው ሰላም የምታገኘው? በነገራችን ላይ ብሩኬ፣ ሰላም ስንል የሀገሪቷን ሰላም ምናምን የመውጣት መንቀሳቀሰች ብቻ አይደለም፣ ውስጣዊ ሰላም ራሱ። እንቅልፍ ያጣ ሰው የለም አሁን? ውስጣዊ ሰላም እርጋታ ያጣ የሚጨንቀው የሚደብረው ሰው እኮ አለ። ኧረ አንዳንድ ሰው ላብድ ነው የሚል ሰው እኮ አለ። ላምብ ቢል የማይሆንለት ልቀመጥ ቢል ባይሆንለት ከሰው ጋር እያወራ እንኳን ከሰው ጋር የማይሆን ብዙ ሰው ይኖራል። የስራ ብዛት እኮ አይደለም፣ ራሳችን በኃጢአት በጣም በመጨማለቃችን በመውደቃችን ምክንያት ነው። እውነተኛ ሰላም ያለው ከሱ ነው ብለን እየዘመር እኛ ግን ቤቱ ላይ የለንም፣ ወይ ደግሞ ስጋው ደግሞ ቅዳሴው ላይ የለንም። በአጭሩ ይህ እነዚህ ሁሉ ጥንቅጦቻችን፣ በሽቶቻችን፣ ችግሮች እኛው ላይ ቤቱ እግዚአብሔር ቤት ነው እያልን በዘር እየተከፋፈልን ያለ ነው እኛው ነን። እንዴት እውነተኛ ሰላም ይመጣል? እህትሽን ወንድምህን በዘር እያገለልከው በብሔር እያገለልከው መተ ደግሞ እግዚአብሔር እኩልን ያደረገው ነገር ስላቃር ላይ ስለዚህ የቤተሰብም ሆነ የግል የማህበረሰብ የሀገር ሰላም ያጣ ነው በራሳችን እኛው ባመጣ ነው የሀያታችን አረንቋም። ይህን እናስተካክል። ከዛ ቅድም ያነሳ ነውን ስልታዊ እቅዶችን አቅዶ ቤተክርስቲያናችን ከአደጋ የምንከላከልበት ከመንግስት ጋር ያለው መንግስት እነዚህ ነገሮች እንዲያደርግ ቤተክርስቲያን መግለጫ መስጠት፣ እነዚህን ድርጊቶች ማውገዝ፣ ልጆቿ በዚህ መንገድ ተመሩ፣ ከአሁን በኋላ እንደዚህ ነገር አልታገስም ብላ መመሪያ መስጠት የቤተክርስቲያን ድርሻ ነው። እሱን አንውሰድ። አሁን ደረጃችን አይደለም መግለጫ አውጥቶ ይህን ማድረግ እንዲደረግ እንዲደረግ የማለት ደረጃችን አለ፣ ስልጣናችንም አይደለም። የኛ ደረጃችንን ማወቅ ነው። በቃ መንፈሳዊት ውስጥ ማየት ነው። እንግዲህ ሰኞ ይገባል ነነዌ ጾም። ሁላችንም የቻለ ሰው ሱባኤ ገብቶም ያልቻለ ሰው እያስቀደሰም ጾም በትክክል ጾም ቅዱስ ጾም ይሁን እንጂ እግዚአብሔር አምላክ ለምን ሶስት ቀኑን አይልም? አንድ ቀንም ይሁን ይሰማዋል። ጾሙ ግን ቅዱስ ይሁን፣ እሱ የወደደው ጾም ይሁን። እኛ ገና ለገና እኮ የሚገባው ነነዌ ለሶስት ቀን ጾም። በጣም የሚገርመው አሳ ይበላል አይበላም ብሎ የሚጠይቅ ህዝብ እኮ ነው ያለ። እኛ አሁን ያሳሰበን ስለሚበላው ነገር ነው ያሳሰበን፣ ስለሚጾመው ጾም አይደል። ከዛ አንዳንድ ሰው ሲያወራ ገጥሟችሁ ከሆነ ሶስት ቀን ናታ ችግር የለም ይላል። እንግዲህ ሶስት ቀን ምናምን ችግር የላትም ይላል። እሱ የሚያይ ሰው ከክብደቱ አንጻር ነው የሚያይ። በቃ ሶስት ቀን አትረዝምም ብሎ ነው በቃ። እና ይሄ እኛን ህይወት ሳናስተካክል ምሬታችንን ብንጮ እግዚአብሔር ላይ ዘበት እንዳይሆን መዛበት እንዳይሆን ሁላችን የየራሳችን ህይወት መለስ አድርገን እንየው። ቤተክርስቲያንም በዚህ ጉዳይ ላይ ከአሁን በኋላ እንደ ግል ምን ትላላችሁ እንባል ጠንከር ያለ አቋም ማውጣት አለባት። ጠንከር ያለ መግለጫ መስጠት አለባት። ከመንግስት ጋር በትክክል ተናግራ ይሄ ችግሮቿ እንዲቀረፉ፣ መዳፈሮች እንዲቀንሱ፣ የካህናት ክብር እንዲጠበቅ፣ ገዳማት እንዲከበሩ። ቅዱሳን መካናት ናቸው። በነገራችን ላይ ገብረ መንፈስ ቅዱስ ምን ብለው እንደሚያሳስቡ ዛሬ አስቡት። ዝቋላ ምን ብለው እንደሚያሳስቡት፣ ምን አይነት መዓት እንደሚወርድ አስቡት። ቀላል ነገር አይደለም። በነገራችን ላይ መንግስትም ባይፈርድ ጠቅላይ ቤተ ክህነትም ዝም ቢል እኛም አሁን በዚህ ጉዳይ ባናወራ ገብረ መንፈስ ቅዱስ ጸሎታቸው ቀላል አይደለም። የሚወርደው እሳት ማንም አይቋቋሙ። ገዳዮቹ ለራሳቸውም ለልጆቻቸውም የሚያዘጋጁት ሞትን ነው። ማንም ይፈጽመው። የሚመጣው ቁጣ ግን ማንም አይቋቋመው። ያውም ከላይ ከሆነ ማንም አይቋቋመው። የምድሩ ችግር የለም፣ ትታኮሳለ፣ ምን ትላለ፣ ናናል፣ ኃይል ያሸንፋል። የሰማዩን ግን ማንም አይቋቋመው። የዛን ጊዜ በጥይት ብትል፣ በኒውክሌር ብትል፣ በአይሮፕላን ብትል አትችለውም።
የሰማዩን ቁጣ እሱ ያዝልን እና ከባዱ እሱ ነው የባሰው እሱ ነው እኛ ዝም ብንል እንኳን ገብረ መንፈስ ቅዱስም አይሉ አገልጋዩ ተገርሎበት ስጋውን ደሙን የሚያቀብለው ካህን ታርዶበት ዝም የሚል ማንም የለም። ዝቋላ መነኮሳት እዛው ገዳም ውስጥ ያሉት በገዳም ውስጥ የሚገኙት የዝቋላ መነኮሳት ይቅርና እኛ እንኳን እዛ ቦታ ደርሰን ተሳልመን ብንመጣ እንኳን ምናገኙ በረከት ምናቀው ነው። እኛ እንኳን እዛ ብንገኝ እኛ እንኳን ዋጋ አይጠፋብንም። እንኳን ምን ነው ይህን ዓለም ትተው የመነኮሱት ቆብ ደፍተው የዚህ ዓለም የናቁት ቀርተው ተሳልመን መተን ደጁን ብንረግጥ እንኳን እኛ እንኳን የመዳን ተስፋል እንኳን እነዛ ሰማት የሆኑት ለእነሱ ችግር የለም። ለሞቱት አናስብ ነፍስ ይማር አይደለም የነሱ የሚባለው በነገራችን ላይ ሰማት ነውት። ቤታችን እናስተካክል። ለማንኛው ሕዝቅያስን እንዳለው ኢያሱ ልኮ ማን ነው ኢሳያስን ልኮ ነብዩ ቤትን አስተካክል ነው። በቃኛ ቤታችን እናስተካክል። የግልዮትን ከጮኛ ጋር ያለውን ከትዳር አጋርሽ ጋር ያለውን ከቤተሰቦቻችን ጋር ያለውን ከጓደኞቻችን ያለውን ህይወት እናስተካክል። ቤታችን እናስተካክል። ትንሿ ቤተክርስቲያንች ምን ኖርባት ቤታችን እናስተካክል። ከዛ የሀገር ችግር ይቀር ዘርስተሊ ዲያቆኒ ቃሉት ያሰማልን እግዚአብሔር ያክብርልን። በእውነቱ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። እሱን ያሰማልን ዲያቆን እናመሰግናለን። ቃኔ እሱን ያሰማልን። አሌት ማሰማለ በሰለተ ቃሌውትን ያሰማል እንዲያቆን ይ ነው ነው በጣም ድምጽ ይተሰማ አሁን ተሰማ ብራ እሺ አውይ ቀደም የነበርኩበት መጥፎ ስሜት ተሰማኝ ነበር። በጣም መጥፎ ስሜት ውስጥ ነበርኩ። ማለት እለት እንደዚህ አይነት ነገሮች እየተደጋገሙ ሲመጡ እንደ አንድ ክርስቲያን እርግጥ ነው ቤተክርስቲያን ከግዲከ ቤተኛውም ሁኔታ ለዛ ማለት የጋነም ደጆቻችን ላይ ተበተበ ብዙ መናወጦች ክርስቶስ ያለበት ጀልባ እንደሚተን እንዳለ ሁሉ መናወጦች እርሱ እስኪገስጽ እርሱ እስኪያስቆመው ድረስ ማበሉ ብዙ ነገሮች ተመጡ እንደሚችሉ እና ቃለን ግን ሞከረነው ጮኸነው አልቅሰንበትም እንደው ከልብ እንኳን ባይሆንም እንደው ለመመለስ እንኳን እየሞከርንም እንደው እየታገልንም እንኳን እንደው ነገሮች እንደው እንትን ሲሉ በቃ እንደነ ኤፌሶናን ታሪክ እየሆነን ነው። እናልባት ያው ቤተክርስቲያን ለማቀፈው ተሆና ሳለ ሁሉም አካሉ እንደው ከሆነች እንደው እዛ አካባቢ ያሉትን ሳይወዳቸው ቀርቶኛ ላይ በተለየው መልኩ ወዶን ነው እንደዛ ሆኖ ነው እንደዛ እንኳን አይደለም ብለቃል። እኛ ወደዛ ጣጣው ሊገጥመን ይሁን እናልባት ወይ የፈራን ወይ ይሁን እንትን ያለው ነገር ይሁን ብዬ በጣም ተስየት ሰማይ ነበር። ወላ ለመናገር እጅግ በጣም ውስጤ እንትን ብሎ ነበር። የሰራሁትም ቪዲዮ ላይ እውነት ለመናገር ብታዩት በጣም ስሜታዊ ሆኜ በጣም በቃ ጥሩ ሁኔታ ውስጥ ሆኛል ነበር እንትን ያልኩትኝ እና ዲያቆን ይሄ እንደው ዲያጋንም ደጆቻችን ላትም ሲባል ግን ለኢትዮጵያ ብቻ ነው የተባለው ማለት እኔ አንዳንድ ጊዜ እንትን ላለውና እንደው መመለስ አለብን ሁነተ ነው በንሳ ታጠን ወደ ቅዱስ ሚስጢር መቅረብ አለብን በስጋውና ደሙ ተተመን እንደ አግዚአብሔር ሐሳብ እንደ አግዚአብሔር ፈቃድ ልንመላለስ እንደሚገባ ይገባኛል። ግን እንደው እስኪ የጋነም ደጆች አይችላት የምትለው ነገር እንደው ትንሽ እንትን ቢሉልን ዲያቆን ለሰላም ለኪ ይሰጥ ግን ጥሩ ነው። ሰላም ለኪ መምህሩ ስላለው
ኤፍሬም ዲያቆን ኤፍሬም ቀጥል እስቲ እሳቸው ይሻላል። አረ አረ ብቁና እኮ የለኝ ታው እንጂ እናርሰ ይቀጥሉ አስተካክልኩት ያው እዚህ እሺ አይ ይቀጥሉ ይቀጥሉ ችግር የለው አስቀጥልቀውና እሱ ከዛ ነው እንትን ካለ እኔ ጨምራለሁ ከዛ እሺ መልካም እድሉ ስለተሰጠኝ አመሰግናለሁ ቃልዩትን ያስማልን ዲያቆን እናመሰግናለን የሲዮ ልጆች አይችሏትም የተበላችሁ የተባለችው ያው ቤተክርስቲያን ናት ምንድነው ቤተክርስቲያን ሲባል ያው ኢትዮጵያ ውስጥ ያለችው ቤተክርስቲያን ብቻ አይደለችም የቤተክርስቲያን ዓለም አቀፋዊት ናት ዓለም አቀፋዊት ናት ስትባል ቤተክርስቲያን እንዲሁ ምድር ላይም ብቻ አይደለም እውነት ለምናገር ማለት ከሰማይና ከምድር ጋር ያለው ህብረት ያሳያል ጸሎታችን አንድነታችን ምድር ላይ ምድርና ሰማይ ነው እና ዓለም ሲባል ይሄን ብቻ የሚወስነው አይደለም ኢየሩሳሌም ሰማያትም ይባላል አይደል እዛም ቅዱሳኖች ይጸልያሉ ሰማታትም ይጸልያሉ ከዚህ ጋር ህብረት አለ ማለት ስለዚህ በሁሉም ስላለች ቤተክርስቲያን በገዳም በየበረሃው በሰማይም ስላለች አጠፋም አንዴ ክርስቶስ ከመሰረታት በኋላ አጠፋም የሚል ትርጉም አለው ማለት ምንም ሲወሉካ ማን ነው ምንም ሰይጣን እንኳን የፈለገውን ያክል ጦር ቢወረውርም ቤተክርስቲያን አጠፋ ግን ሚስቱ ወይም ደግሞ ክርስቲያን ተብሎ ቆይቶ ሚስቱ የሉ ማለት አይደለም ሚስት ብዙ ነው ምክንያቱም መንገዱ ጠባብ ስለሆነ በጠባቡ መንገድ የሚጓዝ በጣም ጥቂት ሰው ነውና ሰፊ መንገድ የሚጓዝ ደግሞ ብዙ ነውና የሚወድቅ ሰው አለ የሚጠፋ ሰው አለ ነገር ግን ዘሆል ሲታይ በዚህ ሁሉ ጊዜ ጸንታት ኖራለች እና ሁሉ ጊዜም ሰማትነት አለ በየዘመኑ አለ እንዲያም አባቶች ሲናገር ምንድነው ይሉት ሰማትነት ከሌለ ራሱ ራሳቸው እንኳን ይጠራጠራሉ ማለት ምን አልባ ሰይጣን ተመችተ እንደሆነ ብለው ይፈራሉ ይሰጋሉ ምክንያቱም ለሰይጣን ካልተመቸ ሰይጣን ጦሩን ያነሳል ውጊያውን ያነሳል ስለዚህም ሰማትነት ይደረጋል ማለት ግን ከተመቸን ደግሞ ዝም ይላል ያሳሰቀ ወንዝ ያሳሰቀ አይደል የሚባለው ወደ ገደይ ውስጥ ማለት ግን ቀደም ለመፍትሄም ሲነሳ እንደነበረ ዲያቆንም እንዳስተማሩን መሰረታዊ ነገር መጀመሪያ ራሳችንን ማስተካከል አለብን መጀመሪያ ራሳችንን ማስተካከል ምክንያቱም ሻማ ወይም ደግሞ የሆነ ብርሃን መጀመሪያ ለራሱንም ይበራው መጀመሪያ ራሱንም ይቃጠለው ራሱንም ይበራው ራሳችን ለራሳችን ካላበራን በጽድቅዎት ካልተመላለስን በስተቀር ሌሎችን መፍትሄ መሆን አንችልም ስለዚህ መጀመሪያ ራሳችንን መመልከት ይጠበቅብናል ማለት እውነት ለመናገር ቤተክርስቲያን ሲቃጠል አባቶች ሲሞቱ ያስደነግጣል ይሰማናል እንጮሃለን ግንሳ እኛ በጥፋንበት ሰዓት ጠፍተናል ቆረን በኃጢአት በምንመላለስበት ሰዓት በኃጢአት በቆሸሽንበት ሰዓት እኛ ቤተ መቅደስ ነን አይደል የእግዚአብሔር ቤተ መቅደስ እንደዛ በሆነበት ሰዓት ቤተ መቅደሱን በኃጢአት ምክንያት ባፈረሰበት ሰዓት ለምንድነው ማንደነግጠው ነው ዋናው ነገር ለምንድነው የማይሰማን ለምንድነው የማይሰማን እነዚህ ስለራሳችን የማይሰማን ሆነ በትክክል ስለሌሎች ይሰማናን ብለን በድፍረት መናገር ይቻላል ከባድ ነገር አይቻለም ራሳችን በጽድቅ መንገድ ማንመላለስ ሆነ ሌሎች ጠፉ ቤተክርስቲያን ተቃጠለች ምናምን ይያል መጮ ከንቱ ነገር ነው ለኛ ማለት ድካም ነው የሚሆነብን ምክንያቱም አልገባንማ በጀመረ እግዚአብሔር ራሳችንን እንድንሰጠው ዘንድ ይፈልጋል የተቀደሰ ቅዱስ መስዋዕት አድርገን ራሳችንን እንድናቀርብ ይፈልጋል ራሳችንን ካላቀረብን በኃጢአት እየተመላለስን ኦርቶዶክስ ተነካች ምን ልቆ ነገር ምንድነው ይሄ ማስመሰል እኮ በእግዚአብሔር ላይ ማስመሰል እንሰራለን እንዴ እንዴት እናስመስላለን አንተስ ራስህ እኮ ነው ይለው አንተን ፈልጋለሁ እስቲ መጀመሪያ ራስን ተስተካከል እስቲ ቆቆረብን ስንት ጊዜ ሆኖናል ስጋውን ከተቀበልን ደሙን ከተጠጣን ስጋውን ከበላን ስንት ጊዜ ሆኖናል አሁን ተለምዷል በቃ ስጋና ደሙ ለማን ነው ለጻራትና ለሽማግሌዎች ላረጋን ነው እኛ ወጣቶች እዛ ላይ የለንበት ሁሉ ጊዜ ይነገራል ቁርቡ ሁሉ ጊዜ ግን የለንበት ታዲያ ከዋናው ረቀን ይያለን ከኃይሉ ስጋና ደሙ ከኃይሉ ነው
ክርስቶስ ራሱ ነው ከሱሩ ቀን ይያለን እንዴት ነው መፍትሄ የምናመጣው እንዲያም ቀደም ጧት ራሱ በምንማርበት ሰዓት አንድ ገጠመኝ አንስቼ ነበርና አንድ አብሬም ይማር ዩኒቨርሲቲ ያው የመጀመሪያ ዲግሪ በሚሰራበት ሰዓት አንድ ጨዋታ አጫውቶኝ ነበርና የገጠር ልጅ ነው እና ገጠር ላይ እባብና የሆነሽ ሽኮኮንም ትባለው የሆነሽ አይጦና ጅራታ ሰፊ ሆነ የሆነሽ እንትን አለች እንስሳለችና አብሮ ይገጥማሉ ሁለቱ እባብና እሷ እዛ በቤቱ አሽልኮ ነው የሚያዩ የገጠር ቤት እንደምታዩት በእንጨት በመናን ይሰራልና አሽልኮ ያያል ከዛ ሲጋጠሙ እባቡ ሲነድፋት ምን ታደርጋለች የሆነ የላም ኩበት ሂዳ ትቀምሳለች ቀምሳ መልሳ ትገጥመዋለች ከዛ ደግሞ ሲነድፋት ደግሞ መልሳ እሱን ትቀምሳለች መልሳ ትገጥመዋለች ከዛ ልጁ ይህ ነገርማ የሆነ ነገር አለበት እሺ ላርቆ ብሎ እንጨት እንትን አድርጎ ኩበቱን አጠፋባት አራቆ ማለት ከተነደፈች በኋላ ተመልሳ ልትቀምስታይ የለም ያኔ ሞተች ማለት ሞተች አያችሁ በተፈጥሮ የተማረችው ነገር አለ እሱን ስትበላ ምንድነው ድነትን ታገኛለች ማለት መርዙን ያከሽፋል ማለት አያችሁ ከሰይጣን ወዝመድ ወይ ነው ከእባቡ ከአውሬው እናበልጠው እኛ ደግሞ በመንደነው በስጋና ደሙ ነው ከስጋና ደሙ ስንድርቅስ ይሄው መጫወቻ እንሆናለን ማለት መጫወቻ እንሆናለን የፈለገ ፖለቲከኛ መጥቶ ይጫወትብና መፍትሄ እንዳናመጣ ከእግዚአብሔር ርቀና ከስጋና ደሙ ርቀና ታዲያ መፍትሄ ወዴት አለ ስለዚህ የመጀመሪያ መፍትሄ መሆን ምን ይችላል ራሳችን ለራሳችን ብርሃን ስንሆን ለሌሎች እናበራለን ለዛ ግን ጨዋት ብቻ ከንቱ ነው ከንቱ ነው በፍቅር ካልተመላለስን ከንቱ ነው የፈለገው ያክል ለምን አንሰብክም የፈለገው ያክል ለምን ሀገር ሀገር ይዘን አናገለግል 24 ሰዓት ለምን አንቆም እርስ በራሳችን ምን ተጣላ ሆነ በዘር በመናም ምን ከፋፈል ሆነ ሁሉም ነገር ከንቱ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ ምንድን ነው ያለው ምኑን አንብቦት እውቀትን ሁሉ እንኳን ባቃለ ተራራችን እስካፈል ስደስ እምነት ቢኖረኝ ፍቅር ግን ከሌለ ከንቱ ነው ከንቱ በቃ አገልግሎታችን ከንቱ ብንሰብክም ከንቱ ሊቃውንት ብንባልም ከንቱ ይቀጥልና ያለኝን ሽጬ ልዶች ባካፈል ፍቅር ግን ከሌለኝ ከንቱ ነኝ ምን ማለት ነው እየሰጠን ያለው ግን ከወንድም ጋር ተጣልቷል ቂም በቀላለው በዘር በመናም በፖለቲካ በመናም በተጣልቶ ተከፋፍሏል ስለዚህ ያለውን ያመጣ ቢሰጥ ቤተክርስቲያንን ያሰራ ተብሎ ቢንጨበጭብለት እልል በሉለት ይሄን ያከሰጥቷል ቢባል ሙሉ ቤተክርስቲያን ብቻውን ቢያሰራ ቂም በቀል የዘረኝነት መናም መከፋፈል በውስጥ ካለ ግን ከወንድም ጋር ይሄንን አይነት ሽኩቻ ካለው ከንቱ አያችሁ ያለኝ ሁሉ ሽጬ እንኳን ለደዎች ባካፍል ያለ ይቀጥልና ስጋዬን እንኳን አሳልፈ ለእሳት ቢሰጥ ፍቅር ግን ከሌለኝ ከንቱ ነው ስጋን አሳልፈ መስጠት ምን እንደሆነ ታውቃላችሁ ሰማዕትነት ተብሎ እንኳን ማለት እኔ ሰማዕት ሆናለሁ ስለ ክርስቶስ ብዬ ወደ እሳት እንኳን ብገባ ከወንድሜ ጋር ግን ጠብ ከሆንኩ ማለት ታረቀ ሆነ ቂም በቀል ካለ ከንቱ ከንቱ እምነት ተስፋ ፍቅር እነዚህ ሶስት ጸንቶ ይኖራሉ ከነዚህ ሁሉ የሚበልጠው ግን ፍቅር እርስ በራሳችን ተባላልተናል እኮ በቢሮ በመናም ሽኩቻ ውስጥ ነው ያለው ገኔ እኮ ስሙ ራሱን ይጠራል ትግሬው አማራው ምን በሰውነት እንኳን አንጠራው ከፋፍለን እንምጠራው የመከፋፈል ስሜት አለ ታውቃላችሁ ባለፈው የነበረው ውጊያ ያ ሁሉ ሰው ያ ሁሉ ወጣት የሞተው በጥይት ይመስላችኋል? በጦር መሳሪያ በድሮን ምናምን ይመስላችኋል? አይደለም በመላሳችን ነው። መላሳችን ባቀጣጠለው ጦርነት ሁሉም ሰው የሞተው ያ ሁሉ ነገር ዋጋ የተከፈለው በየቢራችን በየአካባቢያችን ምናስወራት ነገር ወንድማችን ምናዋ ነገር እገሌኮ እንደዚህ ትግሬ ሲባልኮ እንደዚህ ናቸው አማራ ሲባልኮ እንደዚህ ናቸው እየተባለ እርስ በራሳችን እኛ እኮ ክርስቲያን ነን ከክርስትና ይልቅ ምን በለጠብን ዘር የሚባል ነገር የሌለ ነገር በልጦብን በዛ ስንከፋፈል ይኸው
አገር ወደመች ማለት ቅዱስ ዳዊት ቆ ልክ ነው ላፌ ጠባቂ ለከፈሮች መዝጊያ ኑሩልኝ አይደል ያለው በእንዝም ለእንደቀልድ ምን ጫውታት ነገር ስንት ነገር አመጣች ስለዚህ ከዚህ ካልራቅን ከዚህ ካልጸዳን ሁሉም ከንቱ ነው ስለዚህ መጀመሪያ መደንቀጥ ያለብን ስለራሳችን ነው የት ነው ያለነው ልጅ ሆይ የት ነው ያለው ይላል አዳም ሲጠይቀው የት ነው ያለው አለ ይህ ጥያቄ ለአዳም ብቻ አይደለም ለኛም ጭምር ልጆች የት ናችሁ ያላችሁት ይያለን ያለ የት ነው ያለው የት ነው ወደቀው በኃጢአት እየተመላለስክ ክፋትን እየሰራ ያደርክ ከወንድም ጋር እቅ የሌለ ሆነ እንዲህ ነው ብትል በቃ የት ነው ያለው መጀመሪያ አንተ ነው ስለዚህ ይሄ ነው የራቀብን ስፔሻሊ ከስጋና ደሙ ርቀናልና ምንም መፍትሄ የለም እነት ሰማታት የሆኑ ለራሳቸው ይጣቀማሉ እኛም ደግሞ እነሱን سنመስላቸው በሚግባር እኛም እንጣቀማለን አልበለዚያ ግን እንደዚህ ስለሞቱ እንደዚህ ስለሆኑ ምናም ይያን ምንጮህ ሆነ ምን ትርጉም አለው ስለዚህ በዚህ ጾም እየመጣ ያለው እስቲ እናስብበት ወደ ልባችን እንመለስ ንስሐን ንግባበት ስለሰራነው ኃጢያት ንስሐን ንግባ ንስሐ ላይ ገብተን ብቻ አናቆም ግን ሰው ኃጢያት ሲሰራ ይሞታል የኃጢያት ደሞዙ ምንድነው ሞት ነው ስለዚህ ንስሐ ገብቶ ብቻ ይድናል እንዴ ንስሐ ብቻ ነው እንት የሚያደርገው አይደለም ይሞታል ከዛ በንስሐ ይመለስና ምን ይሆናል ስጋውን ሲበላ ደሙን ሲጠጣ ህይወት ያገኛል ስጋዬን ይበላ ደሜን ይጠጣ ይዘላል ህይወት አለው ያልበላ ያልጠጣ ግን ህይወት የለው በራሳችን ህይወት የላችሁ ይላል ስለዚህ ህይወትን ማግኘት አለብን ንስሐ ላይ ብቻ እናቆም ወደ ስጋና ደሙ እንቀርብ እና ይሄንን መያዝ አለብን ስለ ስጋና ደሙ መማር አለብን ማወቅ አለብን ይሄንን ሳናቅ እኮ ነው የተጓዝን ያለን ሳናቅ ነው የተጓዝን ያለን ትርጉሙ አናቆም ስጋና ደሙ አሁን መንግስተ ሰማያትን ለመግባት የምትፈልጉ ሰዎች ካላችሁ ወይ ገነት የሚባል ስፍራ መግባት የምትፈልጉ ከሆናችሁ እንደዚህ ተሰብስቡ ቢባል ኑሮ ያው ለሰልፍም እንጣላለን ወደ ገነት ለመግባት ቢባል ማለት ግን ከገነትና ከስጋና ደሙ ማን ይበልጣ ከገነትና ከስጋና ደሙ ማን ይበልጣ ስጋና ደሙ ከይበልጣ ከገነት መንግስተ ሰማያት ማለት እኮ የሰማያት መንግስት ማለት ነው። የሰማያት መንግስት ደግሞ እርሱ ራሱ ክርስቶስ ነው። እርሱን ስንቀበል ነው ከእርሱ ጋር መኖር ምን ጀምረው እንጂ ለሰው ልጅ የሚያስተስተው ነገር የተሰጠን ደስታ ሆነ የተሰጠን የሆነ ገነት የሚባል ሚያምር ስፍራ ያቆጠቆጠ ስፍራ ፏፏቴ ያለው እሱ ስለሚያስተስተ አይደለም ሰማያታት የሆኑ ሳፋቶቻችን መልካም ገድል የተጋደሉት እሱ አይደለም ዋናው ነገር ሚያስተስታቸው ማን ስለሆነ እርሱ ራሱ ክርስቶስ ስለሆነ እርሱ ራሱ እግዚአብሔር ስለሆነ ቅዱስ ጳውሎስ ሊሄድ በገነት ልኖር እናፍቃለሁ አላለ ታዲያ ምንድነው ያለው ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ ከክርስቶስ ጋር እዚህ ሆነንስ እንዴት ነው ከክርስቶስ ጋር ምንኖር ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል አለ አው ተጀመረቃ መንግስተ ሰማያት በመካከላችሁ ናት የተባለችው ለዚህ አይደል በመካከላችን አለ ስለዚህ መንግስተ ሰማያት እንፈልጋለን በመንግስተ ሰማያት መኖር እንፈልጋለን ያው ተሰጥቶናል መንግስተ ሰማያት ቀርባለች ስጋውን ስንበላ ደሙን ስንጠጣ የመንግስተ ሰማያት ኑሮ እዚህ ይጀምራል ፍጻሜ ደግሞ በኋላ ይሰጠናል ከትንሳኤ በኋላ ስለዚህ ትልቁ ደስታ በገነት ገብቶ መኖር አይደለም ትልቁ ደስታ ታዲያ ከክርስቶስ ጋር መኖር ከእግዚአብሔር ጋር መኖር እውነት እላችኋለሁ አንገባባትም እንጂ ገነት ውስጥ እንኳን ቢኖር ከእግዚአብሔር ከተለየን ደስታ የለውም አዳምና ሔዋን ኃጢአት በሰሩ ጊዜ የት ነበሩ? ገነት ውስጥ ሆነው ተሸሸጉ፣ ፈሩ፣ ተንቀጠቀጡ። ለምን? ከእግዚአብሔር ስለተለዩ። የሚያስጨንቅ ነገር ሆነባቸው። ከዛ በፊት ከእግዚአብሔር ጋር ያሉ ደስተኛ ነበሩ። አያችሁ? ከእግዚአብሔር ከተለየን የገነት የሚባል ስፍራ ራሱ አያስደስትም። ደግሞ ሲኦል ቅጣቱ ትልቁ ቅጣት የሰው ልጅ ኃጢአት ሲሰራ ሲኦል ወይም ጋንም እሳት የሚባል ስፍራ ነው እሱ አይደለም ታዲያ ዋናው ቅጣቱ ምንድነው ከእግዚአብሔር መለየት ነው እንጂ ስፍራው ራሱ ነው የሚላችሁ ስፍራው ራሱ ሰው እግዚአብሔር ወደ ውስጥ ሲመጣ
ሲኦል የነበረ ስፍራ ራሱ እንኳን ምን ይሆናል? የደስታ ስፍራ ሊሆን ይችላል። ሰዎች የሚደሰቱበት ስፍራ ሊሆን ይችላል። አዳምና ሔዋንን ሊያድናቸው የሰው ልጆች እንዲያድን ክርስቶስ በዕለተ ዓርብ ወደ ሲኦል በሄደ ጊዜ ታላቅ ፍስሐ ታላቅ ደስታ እኮ ነው ይሆን። ሰላም ለኩልኩም ሲላቸው በሲኦል ውስጥ ተደሰቱ። አያችሁ እግዚአብሔር ካለ በሁሉም ደስታ አለ። ግን ከእርሱ ጋር የምንኖረው በምንድን ነው? በስጋና ደሙ ነው። በስጋና ደሙ ነው እና ይህን መዘንጋት የለበትም። አመሰግናለሁ። አበዛባችሁ ግን ይቅርታ አድርጉልኝ። እግዚአብሔር ይስጥልኝ። እግዚአብሔር አስተምሮና 36 ሰዓት 100 ያማረ ፍሬ እንድናፈራ ዘን ያድርገን። አመሰግናለሁ። አሚን። እፊ ቦነት ቃልዮትን ያሰማልን፣ ቃልዮትን ያሰማልን፣ ቃልዮትን ያሰማልን። በእድሜ ጸጋ በጤና ያቆይልን እግዚአብሔር ይስጥልን። እዛ እኔ አንድ ጥያቄ አለ እንትን በሉና ቃልት ያሰማልን በሉና ሁላችሁም። ቃልዮትን ያሰማልን መምህር፣ በእድሜ በጸጋ ይጠብቅልን። አመሰግናለሁ። መምህር ቃልዮትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ረጅም እድሜ ያድልልን። እናመሰግናለን። አሜን። ቃልዮትን ያሰማልን። እናመሰግናለን። የእኔ ጥያቄ ቤተክርስቲያን እንግዲህ የክርስቶስ አካል ነች። ቤተክርስቲያን የክርስቶስ አካል ከሆነች እና ቤተክርስቲያን ዓለም አቀፋዊትም ከሆነች ሌላ ዓለም ላይ ቤተክርስቲያን የጠፋችበት ቦታ የለም? አሁን እኮ ቤተክርስቲያን ቅድም እንደተናገርኩት ነው፣ ዓለም አቀፋዊ ናት ስትባል የትም ስፍራ የትም ቦታ ቢሆን የራሱ ሰዎች ሊኖሮች እግዚአብሔር ሊኖሮች ይችላል። መላእክት ራሱ እኮ አለው አይደል? ቅዱሳኖችም አለው። በምድርም ብቻ አይደለም እኮ ዓለም አቀፋዊ ሲባል፣ ዓለም ሲባል የምናስበው ጀስ ምድር ላይ ያለው እኛ የምናስበው። በክርስትና ህይወት ግን እንደዛ አይደለም። ዓለም አቀፋዊ ማለት ሰማይን ይጨምራል እና በሁሉም ቦታ ነው። በቃ ክርስትና ሲባል መላእክትም አሉ ቅዱሳኖችም አሉ። በሁሉም ስፍራ አንድ አይነት አምልኮ አለ ማለት አንድ አይነት የሆነ አምልኮ አለ፣ ማይቋረጥ አምልኮ አለ። እዚህ ምድር ላይ እንኳን ሰው ደክሞት ቢተኛ ባያስቀድስ ምን ባያደርግ፣ ወይም በረሃ ያለው መናናን ይቀድሳሉ፣ ወይም ደግሞ ቅዱሳኖቹ ይቀድሳሉ በሰማይ በምድር መላእክት ራሱ ያመሰግናሉ ማለት ነው። አዎ ገባኝ። እሱማ ገባኝ። ይሄ ትክክል ነው። ግን አይ እንደው እንዲሁ ማለት አንዳንድ ሰዎችን እያየሁኝ ነበረ ምን አይነት ምልከታን ይሰጣሉ፣ ችግር በምንም አያመጡ ምንም ቢያደርጉ ሊሆን የታሰበው የተጻፈው ምናምን የሚባል ጌታ። በነገራችን ላይ ቤተክርስቲያናችንን ለመጠበቅ አንተም ዲያቆንም የተናገራችሁት አድርገን ካልሆነ እንዴት ልንጠባበቅ እንችላለን የሚለው ነገር ለእኔ ሁሌ ጥያቄ ሆንብኛል። ማስቀደም ያለበት ነገር መቅደም አለበት፣ ይገባኛል። ሁላችንም መጀመሪያ በንስሐ ከዛ በስጋና ደሙ ታትበን ከዛ ግን ቤተክርስቲያናችንን ለመጠበቅ ከኛ የሚጠበቀውንም ነገር ማድረግ ክርስቲያናዊ ነው ማለት በየትኛው ነገር መዘጋጀት ባለብን ነገር ሁሉ ብንዘጋጅ ነው። እኛ በራሳችን ዝግጅት ውስጥ ስንገባ እግዚአብሔር ሲያዘጋጀን፣ ወደ ንስሐው ስንገባ፣ ወደ ቁርባኑ ስንገባ መንገዱ ራሱ ያሳየናል፣ መፍትሄው ራሱ ያሳየናል። አሁን እኮ ችግሩ ምንድን ነው? የሞተ ሰውን ለምሳሌ ሙት የሆነ ሰው እንትን አግዘ እንትን አርግልኝ ብለውም ብትለውም ላያደርግልህ ይችላል በስጋ ማለት። ምክንያቱም ሙቷል። ገብቷል አይደል? እጁ አይንቀሳቀስ እግሩ አይንቀሳቀስ። በስጋ ነው የምላቸው ያለት ጀስ በዓለማዊ አስተሳሰብ ነው ነገራቸው። ወደ ቅዱሳን እንትን እንዳትሄድ ምንም አያደርግም ማለት። እኛ ደግሞ በመንፈሳችን ሙተናል፣ በነፍሳችን ሙተናል። የሞተ ሰው ምን ሊያደርግ ይችላል? አሁን ጌታ
عند سو جيتان اللي كتلو سيفلق من الدنيا لو بيت سبيتشون تسانا بيتشلم تالو موتانس موتاني كبراتشون يا بمون عباتين كبرين لم تانو منسير موتان موتاني كبراتشو دي قال مرة ما لست أقول إن إني موتان هنا لا عندي موتان بمن بحاتي أتمكنات يا موتا سودو وين ديت مفتي عم تان سلازي وده مفتي عند الشجر زاير مفتي عند ياسين بني على ما درو سرعون عند سرعة هايلون أجواء نعبزتو عند سرعة من يسفل لقال وده رسم التقاط يسفل لقال وده مشجوم التقاط يسفل لقال وده هايل متقاط يسفل لقال هايلاتين اتنو سلازي سلام تتقال من مفتي عينو روما رفتو አልያባኛል እሺ አልታሰማልን በድጋሚ እሺ ደስተላላችሁ ልትናገሩ ልትፈልጉት ነገር ካለ ለምን ደው አላቀም በጣም እየተቆራረጠ እስኪ ታፕ ታፕ ማሉ ታፕ ታፕ አድርጉ በጣም እየቆራረጠው ለምን ደው አላቀም አሺ ቃልን አሰማልን ያላችሁ